መልካም ነገር ሼር ይደረጋል። አንተ ግን ቤትህ ተኝተህ መስለም ካልፈለጋችሁ ይሄንን ቪዲዮ እንዳታዩ። አንተ ግን ቤትህ ተኝተህ ወዘከሪያ اذ نادى ربه رب لا تذرني فردا. አንተ ግን ቤትህ ተኝተህ ነብያችን ሰለላሁ ዐለይሂ ወሰለም ወተት ከጠጡ በኋላ አንተ ግን ቤትህ ተኝተህ የታዳጊው ትውልድ يعني የቁርአን ትውልድ በመሆን ፋንታ የቲክቶክ ትውልድ እየሆነ ነው። ስለዚህ አንዱን አይቼ ወይም የሚከተለው አይቼ አቆማለሁ ብለህ ወስነህ ራሱ እንዳታቆም የሚያደርግ ስልት ነው እየተሰራ ያለው። ይህ ደግሞ በተለያዩ ሁኔታዎች የሰዎችን ስብዕና የቀየረ ይገኛል። አንተ ግን ቤትህ ተኝተህ የምትጠባበቀው ነገር ምንድነው? አጣ ኢዛንጃ ተግን ቤትህ ተኝተህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ያ ጀማዓ፣ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? አብራት ነው ያጠፋኝ በሁለት ሳምንቱ ዛሬ መጥቶልናል ማለት ነው። አልሐምዱሊላህ። ዛሬ ማስተማሪና አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁ። ተወዷችኋላችሁ፣ ተማሩባችኋላችሁ ብዬ አስባለሁ። ቪዲዮ ላይክ ማድረግ እንዳትረሱ። ያው እየቆየሁኝ ስለመጣ ዩቲዩብ በደንብ ቪዲዮዎችን ለሰዎች እያደረሰልኝ አይደለምና ቪዲዮዎች በደንብ ሊታዩ ስለማይችሉ ሁላችሁም ላይክ በማድረግ ሰፖርት እንታደርጉኝ ጠይቃችኋለሁ። ወደ ቪዲዮ እንግባ። والذين لا يشهدون الزور واذا مروا باللغو አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እስላም ረሱል ሰለላሁ ዐለይሂ ወሰለም መርአ ሚንኩም ሙንከራን ፈሊዩገይርሁ ቢየዲ ብለዋል። መልጥፎን ነገር የተመለከተ ሰው በእጁ ያስወግደዋል። ፈኢለም የስተጢዕ ይህን ካልቻለ ደግሞ ፈቢሊሳኒ በመናገር ይህን ነገር ያስወግድ። ፈኢለም የስተጢዕ ፈቢቀልቢ ወዛሊከ አድዓፉ ልኢማን ይህንንም ካልቻለ ደግሞ በቀልቡ ጠልቶ ከዛ ቦታ ይራቅ ወይም የሽሽ ዘር ይበል። ይህ ደካማ ኢማን ያለው ሰው የሚያደርገው ተግባር ነው ተብሏል። ከዚህም ደግሞ ወርደን ከዚህም አንሰን ለመጥፎ ነገር ኮሜንት እንጽፋለን። ሄይ ማሻአላ ሚላለ ለሙዚቃ ሱብሃንአላህ ፎሎ የሚያደርግ እንዲሁም ደግሞ ኮፒ ሊንክ ለሰዎች ሼር የሚያደርግ በጣም በርካታ ነው። ይህ በጣም መጥፎ ነገር ነው። ምክንያቱም ይህን አድርገን እኛ እንተኛለን፣ ግን መጥፎ ስራችን እየተበራከተ እየበዛ ይሄዳል። ሞተን እንኳን ይህ ነገር በማድረጋችን ብቻ ቀጣይ ሊሆን ይችላል። ስለዚህ ምንሰራቸውን ነገሮች በተለይ በተለይ ሶሻል ሚዲያ የምንጠቀም ሰዎች ልናደርግ የሚገባን መልካምን ነገር ብቻና ብቻ፣ በተለይ አንዲትም ነገር ብትሆን በጣም ልንጠነቀቅ ይገባል። ለእኛ ማይጠቅመን ለዲን ለአኼራ ለዱኒያ ማይጠቅመን ነገር ስክሮል እያደረግን ብናልፍ መልካም ይሆናል። ፊ አማኒላህ መልካም ነገር ሼር ይደረጋል። السلام عليكم وعليكم السلام ورحمة الله ሰምታችኋል። መልካም ነገር ሼር ይደረጋል። ያ ጀማ ሁላችሁም ይሄንን ቪዲዮ በደንብ ሼር አድርጉት። በዚህ ቪዲዮ ምን ተማራችሁ? እስኪ ያጀባ አሁን በተመለከታችሁት ቪዲዮ የተሰማችሁን ወይም ደግሞ የሆነን ነገር ከተረዳችሁበት በቪዲዮ ኮመንት ላይ ሁላችሁም ልታስቀምጡልኝ ይፈልጋሉ። እኔ እየበላሁ እንደዚህ የሚያፈጥብኝ ሰው እንኳን አሉ እንኳን ካሜራ ይዞ ሊቀርጸኝ። ሱብሃንአላህ። ያው አበላሉ ለየት ስላለበት ነው። በነገራችን ላይ ሆቴል ገብታችሁ ምናምን እንደዚህ አጥንት ይዛችሁ መጋጠም ትፈሯላችሁ? እኔ በጣም ነው የምፈራው። ይደብረኛል። በቃ ሰው መሀል እንደዚህ አጥንት ይዤ መጋት ሱብሃንአላህ። አንዳንዶች ግን አሉ ምንም ማንንም የማይሰሙ ማለት ነው። ሆቴል ገብተው እየበሉ በሁለት እጃቸው እንደዚህ ይዘው የሚግጡ አሉ። እና ይመቻቸው ይመቻቸው ነው ማለት የምፈልገው። እናጨበጭብላቸዋል። ለማንኛውም ግን ሰው እየተመገበ ወይም ደግሞ እየበላ ባለበት ሰዓት አዛ እናድርግ። ትምህርቱ ያ ነው። ያጀማ እንዳያችሁት እንግዲህ እየተመገበ እያለ ቪዲዮ እየተቀረጸ መሆኑን እንዳወቀ መብላቱን ያቆመው እና አዛ ከማድረግ እንቆጠብ ለማለት ነው ያጀማ። له زوجا إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا
خاشعين ما شاء الله حبيبي الله يجمرلي يا جماعه كلنا بقراناችን እንጠንክር الله ያጠንክረን በነገራችን ላይ ያንድ ቀን ውሎይን ቪሎግ አድርጌው ነበርና ከሙአዝ ቪሎግስ ቻናል የምለቀው ይሆናል ከዚህ ቪዲዮ በኋላ ምናልባት የምለቀው ይሆናል ከተለቀቀ ሊንኩን የመጀመሪያ ኮሜንት ላይ አስቀምጥላችኋለሁ እየገባችሁ ተመልከቱት እና ባጭሩ ሁላችንም ቁርአናችን ላይ ልንጠነክር ይገባል ያ ጀማ ምክንያቱም ቁርአን ለኛ ብዙ መልእክቶችን ስለያዘ ማለት ነው እኛ ቁርአንን ልንመረበት ወይም ደግሞ ቁርአን መንገዳችን ልናርገው ይገባል ምክንያቱም አላህ በቁርአኑ እንድንተዳደር ነው ቁርአንን ለኛ ያወረደል ሐዲሶችንም ተመልከቱ ካለፉት ነገሮች ያለፉን ነገሮችን እዛ ጋር እየተጠቀሱልን መጥፎ ነገሮችን እንዳናርግ ነው ምክንያቱም ያደረጉ ሰዎች ምን እንደደረሰባቸው እንድናውቅ ነው ጥሩን ታሪክ የሚያሳየን ደግሞ ጥሩ ነገር እንድናርግ ነው ጥሩ ነገር ያደረጉ ሰዎች ምን እንዳገኙ እንድናውቅ ነው ያንን ደግሞ በማስተንተንኛ ምን ማድረግ እንዳለብን እንድናውቅ ነው መስለም ካልፈለጋችሁ ይሄንን ቪዲዮ እንዳታዩ መጽሐፍ ቅዱሳዊውን የፍጥረት ዘገባ ሁላችንም እናውቃለን እግዚአብሔር ዓለምን በስድስት ቀን ፈጥሮ በሰባተኛው ቀን አርፏል የመጀመሪያውን ሰው አዳምን በመድራዊ ፍጥረቶች ሁሉ ላይ እንድገዛ ሾሞ ይላል አብዛኛው የዚህ ዘገባ በእስልምና ውስጥ ተቀባይነት ያለው ቢሆንም ቁርአን አንድ ርምጃ ወደፊት ሄዶ ስለ ዩኒቨርስ አፈጣጠር በዝርዝር ይገልጻል ቁርአን ሱረቱል ፉስለት ምዕራፍ 41 ቁጥር 11 እንዲህ ይነበባል ثم استوى الى السماء وهي دخان فقال لها وللارض ائتيا طوعا او كرها قالتا اتينا ضائعين በሚገርም ሁኔታ እዚህ ላይ ቁርአን ሰማይ ስትፈጠር ጭስ እንደነበረች ይገልጻል ሰማይ ጭስ ተብሎ መገለጹ በጣም አስገራሚ ነው ሳይንቲስቶች በዛሬ ጊዜ ተመሳሳይ ጭስ ካላቸው ደመናዎች ውስጥ አዳዲስ ኮከቦችን መመልከታቸውን ቀጥሏል ዶክተር አልፍሬድ ክሮነል ከላይ ያለውን የቁርአን አንቀጽ ሲያውቅ ግራ በመጋባት ትኩረት በመስጠት በሐሳቡ አግራሞቱን ገልጿል ክሮነር በጀርመን በጆሃንስበርግ ዩኒቨርሲቲ የጂኦሎጂ ሳይንስ ተቋም የጂኦሎጂ ዲፓርትመንት ሊቀመንበር ናቸው ይህ ማለት ስለ ኮስሞሎጂስት ያለው እውቀት ወደር የለውም ማለት ነው ዶክተር ክሮነር ስለ ነብዩ መሐመድ አለይሂ ሰላቱ ወሰለም እና ትክክለኛውን የቁርአን ምንጭ ሲናገሩ እንዲህ ብለዋል where muhammad came from he was after all a bedouin i think it is almost impossible that he could have known about things like the common origin of the universe የሰንፈ ዓለምን የጋራ አመጣጥ ስለመሳሰሉት ነገሮች ማወቅ ይችል ነበር ብሎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማሰብ ፈጽሞ የማይቻል ነገር ምክንያቱም ሳይንቲስቶች ይህንን ነገር ያገኙት ባለፉት ጥቂት አመታት ውስጥ ብቻ ነው ውስብስብና የላቁ የቴክኖሎጂ ዘዴዎችን በመጠቀም የተገኘ ይህ ግኝት በአንድ መጻፍና ማንበብ በማይችል ሰው ሊታወቅ መቻሉ ይገርማል ብሏል የቁርአን ተአምር ይከተላል ይህንን እየሰሙ እያዩ ያስተዋሉ ዓለማመን ንፉግነት ከጌታችሁም ጸጋዎች በየትኛው ተስተባብላላችሁ ይህ ክፍል 65 ነው በሌላ ተመሳሳይ ፕሮግራም እስከምንገናኝ አላህ ይጠብቃችሁ فبأي آلاء ربكما تكذبان يا جماعة እንግዲህ እነታው ይሄ ነው ያው ማንበብና መጻፍ የማይችሉ ያለው ነብዩን ነው ምክንያቱም ነብዩ ማንበብ መጻፍም ስለማይችሉ ስላልተማሩ ማለት ነው እንዲሁም ሰውየው ከሳቸው ይሄ መታወቁ የሚለው ነገር እሳቸው ምንም በራሳቸው ፈጥረው የሚናገሩት ነገር የለም ወህይ ይወርድላቸዋል እነታው ከአላህ ነው የሚመጣላቸው ከሳቸው ምንም የሚፈጥሩት ነገር የለም ማለት ነው ስለዚህ እንግዲህ ይሄ ነገር ንግግሩ ግልጽ ነው ያ ጀማ ቁርአን ለኛ ምን ያክል በቃ والله ከመታሰቡት በላይ ድንቅ ነው የሚለኝ በቃ በጣም ማለት ነው እና ሁላችንም ቁርአንን በደንብ ጊዜ ሰጠልን ቀረው ይገባል ትርጉሞችንም በደንብ ማአናው ልንረዳው ይገባል ያ ጀማ ሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ ዶክተር አሊ ኢብኑ መሐመድ አንድ ተግሪዳቸው ላይ ምን ይላሉ يجب ان تخجل من الله ከአላህ በጣም ልታፍር ይገባል وان ترى المؤمنين كلهم على ثغر مؤمنዎች ሁላቸው የእስላምን ዳር ድንበር በማስጠበቅ ላይ ሆነው አንዱ የዲን ነገር ሲነካ አንበግብጎ ተነስተ ይናገራል ሌላኛው የሙናፊቆች ኩፋሮች ላይ መልስ ይሰጣል ሌላኛው ዒልም ያስተማረ ነሽር ያደረገ ይገኛል አንተ ግን ቤትህ ተኝተህ የምትጠባበቀው ነገር ምንድነው የወርደሞዝ የቋስ ጨዋታ ውጤቶች የታላላቅ ታዋቂ ሰዎችን ዜና ምናምን ነው አንተ እየተከታተልክ ያለው ኦንፉድ አንከ هذا الغبار ይሄንን ላይ ላይ ያለውን አዋራ አንሳው እስቲ እፍ በልና ተነሳ وانفع دينك وامتك كنقل في تنسانا ما برسبهن دينهن راسهن تقم فلن نمكث في هذه الدنيا طويلا ايتي دنيا لي رجم غزي من نقمت انداي مسلي لا دنيا لي سنمت الله سبحانه وتعالى خليفه ادرغونا ازي مدرنا ايتتكاكان من نهدي سوتشنا كزاري 100 من عامنا مت بفيت ينبرو سوتش اندال القوان اهم ببوتاچو نيا تتكتنا
ከመቶ ምናምን ዓመት በኋላ ደግሞ እኛ ሁላችንም እዚህ ላይ ያለን እንጠፋና ሌሎች ሰዎች ይተካሉ። ይሄ ሲሆን ግን فينظر كيف تعملون الله እዚህ ምድር ላይ እንዲህ የተካካን ምን እንደምንሰራ الله سبحانه وتعالى يفتننا ያለው። ስለዚህ አንተ የፈተና ዓለም ላይ ሆነህ እንዲህ አይነት እንቅልፍን መተው አለብህ። ተነስተህ ለዲንህ ተሟጋች መሆን አለብህ ይላሉ። ዒልምን ራስህ እንደው ተምረህ ማስተማር ካልቻል ሌሎች ሰዎች እያስተማሩ ያሉና እነሱ የሚያስተምሩትን ነሽር ያደረክ ያሰራጨ ሼር ያደረክ አጅር ተካፋይ ልትሆን ይገባሃል ልትነቃ ይገባሃል ብለው ትምህርት ይሰጣሉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጊዜው የእንቅልፍ አይደለም ንቃ ነው ኡስታዝ ይያሉን ያሉት እንግዲህና ከቪዲዮ መጀመሪያ ላይ መህፉዝ ዚል እንደሰማችሁት ይሆን ማይጠቅም ቦታ ለሄደን ማሻአላህ እንላለን። ግርም ይለኛል በቃ ያንን ሰው ከወደድነው ምንም ይስራ ገብተን እዛ ቪዲዮ ላይ በቃ ምንም ይስራ ማለት ነው ከዲን በቃ ጭራሽ የማይገናኝ የሚጻረር ነገር እንኳን ቢሰራ ማሻአላህ ብለን ኮመንት እናደርጋለንና ይሄንን ነገራችንን ልናስተካክለው ይገባል። ምክንያቱም ይሄ ነገር እኛ አልፈን እንኳን የሚቀጥል ስለሆነ እንደው የማይቀጥል ቢሆን እንኳን ራሱ ያቺን ያጠፋናትን ነገር መመለስ ካልቻልን አስቸጋሪ ነው የሚሆነው። ስለዚህ ሁላችንም ይሄንን ነገራችንን ማስተካከል አለብን ብያስባለሁ። ቲክቶክ ላይ ያደረግነውን ኮመንት በአጠቃላይ እንዴት ነው ማጥፋት የምንችለው? በጣም ብዙ እኮ የማይጠቅም ቦታ ላይም ኮመንት አድርገናል የምትሉ ካላችሁ ኢንሻአላህ ከፈለጋችሁ ፍላጎታችሁ ከሆነ በቀጣይ ቪዲዮ እንዴት ሁሉንም ኮመንቶች በአንድ ቦታ ላይ እንደምታገኛችሁ አሳያችኋለሁ ኢንሻአላህ። አሁን ያው ጊዜ ስለማይበቃ ነው ቲክቶክ ላይ ሁሉንም ኮመንቶች በአንድ ቦታ ማግኘት ትችላላችሁ። ከዛ የምትፈልጉትን አጠቃላይ ማጥፋት ትችላላችሁ ማለት ነው። ያው ያ ስታርጉ የነበራችሁትን ነገር የምታፍሩበት ከሆነ ማይሆን ነገር ላይ ማሻአላህ ስትሉ የከረማችሁ ሰዎች ከሆናችሁ ይሄንን ስቴፕ የግድ መከተል ይኖርባችኋል። ሁሉንም ኮመንቶች ልታጠፉ ይገባል። ማይጠቅም ቦታ ላይ ማይሆን ኮመንት ላስቀመጣችሁ ሰዎች ማለት ነው። ነገር ግን ከዚሁም ተቃራኒ ሆኖ ግን ሚሆን ቦታ ላይ ማሻአላህ የምትሉ ሰዎች ወላሂ አላህ ይጨምርላችሁ። ያንን የሚሰራውን ሰው ወይም ደግሞ የተሰራውን የሚያሰራጨውን ሰውዬ በዛ ሁኔታው ላይ እንዲቀጥል እያበረታታችሁት ነው። ያንን ማሰራጨቱ እንዲቀጥልበት ማለት ነው። ወላሂ እናንተ ሰዎች አላህ ይጨምርላችሁ። እንዲሁም የምታውቁትን በትንሹም ቢሆን ያወቃችሁትን እውቀት በሶሻል ሚዲያ እያሰራጫችሁ ያላችሁ ወንድሞቼ አላህ ይጨምርላችሁ። በነገራችን ላይ ወንድሞቼ አልኩ እንጂ እህቶችም አሉ። ወላሂ በጣም ጀግና ጀግና እህቶች አሉ። እህቶች ስላችሁ ቀጥታ ካሜራ ላይ ገብተው ሰላሙ አለይኩም እያሉ የሚያወሩትን አይደለም። ወላሂ ማን እንደሆነች ሳታውቃት ቲክቶክ አካውንት አላት ወይም ደግሞ ዩቲዩብ ቻናል አላት። ሴት ትሁን ወንድ እንኳን አታውቅም፣ ግን እዛ ቻናል ላይ የተለያዩ ኡስታዞችን ዳዋ እየቆራረጠች የምትለቅ ወላሂ በጣም ብዙ ሴቶች አሉ፣ በውስጥም ያው ስለማውቃቸው ማለት ነው። ስለዚህ ሴቶችን ብትሆኑ ይህንን ነገር ማድረግ ትችላላችሁ ማለት ነው። በቪዲዮ ወጥታችሁ አሰላሙ አለይኩም እያላችሁ ማውራታችሁ ባይወደድም ያ የተጠላ ቢሆንም ነገር ግን ከውስጥ እናንተ ስራውን መስራት ትችላላችሁ። እንደዚህ ፊት ለፊት ካሜራ ውስጥ ባትመጡም የተለያዩ ዳዕዋዎችን እየቆራረጣችሁ በራሳችሁ ቻናል መልቀቅ ትችላላችሁ። የምለው እየገባችሁ ወይም እየተረዳችሁት እንደሆነ ተስፋ አድርጋለሁ። ያጀማ ሁላችንንም አላህ ያጠንክረን፣ በዲናችን ጠንካሮች ያድርግን፣ የማንደራደር ያድርግን። ሁላችንን ደግሞ በዲናቸው ጠንከር ብለው ቆም ብለው ዲናቸውን እያስተላለፉ እያሰራጩ ያሉ ወጣቶችን ሁላችንም ልናበረታታቸው ይገባል። ኢስላማዊ ቪዲዮዎች ጭራሽ ነው ቪው የሌላቸው። አይኖ ሙስሊም ሰዎች የሚሰሩት ቪዲዮ ብዙ ሊታይላቸው ይችላል ሙስሊም ሰዎች። ነገር ግን ሙስሊም ስለሆኑ ብቻ ዲናቸውን እያሰራጩ ነው ማለት አንችልም አይደለ? ማይሆን ቪዲዮ እየሰባሰቡ የሚያመጡት እነዛ ዲናቸውን እያሰራጩ ነው ለማለት ይከብደኛል። ነገር ግን በቃ ፎከስ አድርገው ዲናቸውን ብቻ የሚያሰራጩትን ወላሂ አላህ ይጨምርላቸው። ሁላችሁም ደግሞ ከልባችሁ ዱዓ ልታደርጉላቸው ይገባል። ምንም ባድረግ ባትችሉ እንኳን ዱዓ አድርጉላቸው። ከቻላችሁ ሁላችሁም ላይክ ሼር በማድረግ አበረታቷቸው ማለት እፈልጋለሁ። ወሬ አብዛውባችሁ አፎን እንቀጥል። ነቢያችን ሰለላሁ ዐለይሂ ወሰለም ወተት ከጠጡ በኋላ አፋቸውን በውሃ በደንብ ይጉመጠመጡ ነበር። ምክንያቱም ሲጠየቁ ወተት ውስጥ ስብ አለው ብለዋል። ስለዚህ ወተት ከጠጣን በኋላ አፋችንን በውሃ መግመጥመጥ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ሰላም አለይኩም። ሹክረን። ያው እንግዲህ አንዳንድ በቃ ትናንሽ የሚመስሉ ግን በጣም ብዙ ትልቅ ትርጉም ያላቸው ሱናዎች በጣም እየተረሱን ያሉት እና ትናንሽ ቢሆኑም ሱና ነው። ሱናውን ልንከተል ይገባል። ያጀማ አንዳንድ ሱና የሆኑ ነገራቶች በቃ ከመተዋችን ወይም ደግሞ ችላ ከማለታችን ካለማወቅም ሊሆን ይችላል እና ያ ነገር ሲወራ እንዲህ እንደዚህ ማለ እንዴ ብለን እንገረማለን። እና ሁላችንም ወደ ዲናችን መለስ ብለን እንማረው። ሱናው ምንድን ነው? ቢድዓው ምንድን ነው? ሽርኩ ምንድን ነው? እያለን ሁላችንም ልናውቅ ይገባል ያጀማ። ጠንክረን እንማር። ከዚህም ጋር ተያይዞ ስለ ሶሻል ሚዲያ ሼክ ኤልያስ የተናገሩት ንግግር አለና ምናልባት አድምጣችሁት ሊሆን ይችላል። አብረን አድምጠው። የታዳጊው ትውልድ ያኒ የቁርአን ትውልድ በመሆን ፋንታ የቲክቶክ ትውልድ እየሆነ ነው ያለው።
እንዲህ አይነት ነገሮች ደግሞ አምሮን ይሰርቃሉ። ሆን ተብለው ጊዜን ለማጥፋት የተዘጋጁ ናቸው ማለት ሰዎች ከእንዲህ አይነት እይታ ራሳቸውን እንዳያርቁ ሱስ ውስጥ እንዲገቡ በሚያመች መልኩ ተቆራርጠው የተዘጋጁ ናቸው። እኔ እስከማውቀው ድረስ ለምሳሌ ቲክቶክ የሚባለው ነገር አጫጭር ቪዲዮዎች የሚለቀቁበት ነው አይደለ? ያ ማለት ረጅም ቪዲዮን አንድ ሰው ሲያይ ፋሁን ረጅም አይቻለው እስቲ በቃኛል ብሎ ሌላ ረጅም ለመጀመር አያስብም፣ ቶሎ ወደ ሌላ ስራ ሊገባ ይችላል። ግን ከሱ ይልቅ አጫጭር ቪዲዮዎችን አንድ ሰው ካሁን አቆማለሁ እያለ አንድ ሰዓት ሁለት ሰዓት ሶስት ሰዓት ድረስ እዛው ይሄን ነገር እያየ ወይም በዚህ ላይ ያፈጠጠ እንዲቀጥል የሚያደርግ ስልት ነው። ለምን የሚቀጥለውን ለማየት አንደኛ ነገሩ ቀላል ነው፣ ወደ ላይ ይመስለኛል እንግዲህ ስዋይፕ ማድረግ ነው አይደል? እንዲህ ጫር ስታደርገው ብቻ ነው ይመጣል። እንዴት እንዳቀለለው ታየ። መርጠህ ራሱ አይደለም የምታገኘው ማለት ነው። ሁለተኛ ምን አላት፣ ሁለት ደቂቃ ነች ወይ አንድ ደቂቃ ቢሆን ነው። ስለዚህ አንዱን አይቼ ወይም የሚቀጥለው አይቼ አቆማለሁ ብለህ ወስነህ ራሱ እንዳታቆም የሚያደርግ ስልት ነው እየተሰራ ያለው። ይህ ደግሞ በተለያዩ ሁኔታዎች የሰዎችን ስብዕና እየቀየረ ይገኛል። አንደኛ ቅድም እንዳልኩት አርአያ ሊሆኑ የማይገቡ ሰዎችን አርአያ ማድረግ ነው። መልእክተኛ ዓለይሂ ሰላቱ ወሰላም ወደፊት ሰዎች የሚታለሉባቸው ዓመታት ይመጣሉ ብለው سيأتي على الناس سنوات خداعات يصدق فيها الكاذب ويكذب فيها الصادق ويؤتمن فيها الخائن ويخون فيها الأمين وينطق فيها الرويبض ونتنعو وشتام مدرقبت وشتامو يمتامنبت تامانيو عند كداتنيا كداتنيا عند تاماني مدرقبت شو عمتاتي متألو قالوا بحالا رويبضاوك منك ربات شو عمتاتي متألو قالوا إنما ناتشو رويبضاوك بلو صحابو يشتايقو أتشو الرجل التافه يتكلم في أمر العامة በመላው ህዝብ ጉዳይ ውዳቂ የሆነ ሰው ይናገራል አሉ። አንዳንድ ጊዜ የሚናገሩበት ርዕስ ራሱ ምንም ሰዎችን የማይመለከት ግን ሰው ልክ እንደ ትልቁም ነገር ራሱን ከፍቶ እንዲመለከት የሚደረግበት ሁኔታ ላይ እንገኛለን። ስለ ራሳቸው ህይወት እንደዚህ አደረኩኝ እንዲህ አደረኩኝ እከሌ ላይ ፕራንክ ሰራሁበት እያሉ ድሮ እንደ ትልቅ ነውር የሚቆጠሩ ነገሮችን ዛሬ ሰዎችን እያላመዱ ይገኛሉ። ያ ሁሉ ደግሞ የመጣው ከምዕራባውያን ነው ማለት እንዲሁ ኮፒ ፔስት ነው የሚደረገው። ጭፍን ተከታይነት ማለት ነው። ሰዎች ሌሎችን ጭፍን በሆነ እይታ የሚከተሉት የተሻሉ ናቸው ብለው ስለሚያምኑ ብቻ ነው፣ ሌላ ምክንያት የለም። ስለዚህ አርአዮቻችን እነማን ናቸው የሚለው በዚሁ ይመለሳል ማለት ነው። ይህም ብቻ ሳይሆን ሰዎችን ይበልጥ እያዳፈረ የሚገኝ መስክ ሆኗል። ድሮ ነውር የነበረው ዛሬ የተለመደ መልካም ተግባር ሆኗል። ይህም ብቻ ሳይሆን ጭራሽ በተላልቅ ጉዳዮች ላይ መናገር የማይገባቸው ወጣጤዎች እየተናገሩ ታገኛቸዋል። hatta በዲንም ጉዳይ ድሮ ዲን የሚያስተምሩ ሰዎች የሚያስተምሩት መስጂድ ውስጥ ወይ መድረክ ሲመቻችላቸው ናቸው ነበር። እነማን እንደሆኑ ይታወቃል። አስተማሪ ሼኾች ቁርአን ሐዲስ ሌሎች ትምህርቶችን ያጠናቀቁ ተላልቅ ስብዕናዎች ለሰዎች ትምህርትን ይሰጡና ወደ መልካሙ ጎዳና ይጣሩ ነበር፣ ተከብረውም ይኖሩ ነበር። ከጊዜ በኋላ ግን ያኔ ምንም መናገር የማይችል ማንም ዞር ብሎ የማያየው ዕውቀትም የሌለው በዝቃጭ ስብዕና የሚታወቅ ሰው በእንዲህ አይነት ጉዳይ አሁንም ማውራት ይችላል። ለምን? ሰው ዘንድ የሚደርስበት መገናኛ መንገድ ስለተመቻቸለት ብቻ ያንን ስላገኘው ብቻ ይናገራል ማለት ነው። ሱብሃንአላህ ኡስታዝ ወላሂ እውነታው ነው እዚህ ጋር እየተናገሩ ያሉት። በቃ ግልጹን ማለት ነው። ምንም የሚያቅሱ ሚዲያ ላይ መጥቶ ካላስተማርኩ ይላል። አይ ነው እኔም አላቅም፣ ነገር ግን እያስተማርኩ አይደለም፣ የሚያስተምሩትን እያመጣሁ ነው፣ የኔ ስራ ያ ነው። ነገር ግን ወላሂ በማያገባቸው እየገቡ ያልሆነውን ሆነ ወይም ደግሞ የሆነውን ነገር አልሆነም ብለው የሚናገሩ ሰዎች አሉ ሚዲያ ላይ እና በጣም የሚያሳፍሩ ሰዎች ማለት ነው። እና ዲናችንን መጀመሪያ ልናውቀው ይገባል ማለት ሄደን ፈትዋ ከመስጠታችን በፊት ከማስተማራችን በፊት ልናውቅ ይገባል ብዬ አስባለሁ። ምክንያቱም ካላወቅን ምኑን ነው የምናስተምረው? የማይገናኝ ርዕስ በማንሳት በቃ ሁሉንም ነገር ለማበጣበጥ የሚሰሩ ሰዎች አሉና አላህ ይጠብቀን ማለት እፈልጋለሁ። ሁላችንም ደግሞ ከዛ ልንቆጠብ ይገባል። እንደዚህ አይነት ሰዎችን ሼር ላይክ እያደረገን የምናበረታታ ሰዎች ልናቆም ይገባል። ሀቂቃ ይሄ ከባድ ጉዳይ ነው። ያጀማ ለዲናችን ካልሰራን ለምንድን ነው ለዱኒያ ለምንሰራው? ዱኒያ እኮ አላፊ እንደሆነች እየተነገረን ነው፣ ተደጋግሞ ነው የሚነገረን። ድልድይ ነች እየተባልን ያለ ነው። ስለዚህ ለዱኒያ ሳይሆን ለዲናችን እንስራ፣ ለአኼራችንም እንስራ። ያጀማ ወላሂ ዱኒያ ጠፊ ነች። ዱኒያ ላይ የተመቻቸ ኑሮ ለመኖር እያለን ዲናችንን ወይም ደግሞ አኼራን እየረሳን ያለን አብዛኞቻችን። እንደዛ ደግሞ ልንሆን አይገባም። አላህም ያንን አይደለም እያልን ያለው። ስለዚህ ሁላችንም ቆም ብለን ልናስብ ይገባል፣ ያለንበትን ልናስተውል ይገባል። ምን ላይ ነው ያለነው? ሁላችንም ይህንን ጥያቄ እንጠይቀው።
سبحان الله يا جماعة والله يقرآن تفسير ሁላችንም ማወቅ ይኖርብናል ከሞትም በኋላ ስራችን ማይሆን ከሆነ እዚህ ዱንያ ላይ ያሳለፍነው ጌታዬ ሆይ መልሰኝ እንላለን ያ አያ ነው እዚህ ጋር እየተቀራ ያለውና hatta idha ja ahadhum almaut qala rabbi irji'un ቲቆም ብለን ዲናችንን እንማር ምን ይላል ለሚለው እንወቁ እንዲሁ በጭፍን የሚያደርጉት ነገር ያደረግን እንትናንትና ለኦ ኒድዛ እንትናንትና ለኦ ኒድዛ አይባል ዲን ማለት በቃ ሁላችንም ለነማሩ የሚገባ ነገር ነው ተእዛዞችንም ለነታዘዝ ይገባል ክልከላዎችንም ቢሆን ለነከለከላቸው ይገባል አንድ ሸህ ዛሬ የሆነ ነገር ካለ ኦ እንትና ኮንትን ብሏል ይላልን ያንን ምን ከተል ከሆነ አላህን ይረሳን ያለን ኪታቡን ሐዲሱን ይረሳነው ያለን ወይም ደግሞ እየታውነው ያለነው ማለት ነው ቆም ብለና አስብ ያጀማ ዲናችንን እንማር ቁርአናችንን እንቅረው ማዕናውን እንረዳው ሁላችንም ደግሞ አላህ ያጠንክረን በዲናችን ላይ ምንም የማንደራደር ጎበዞች አላህ ያድርገን የጀነት ወራሾችም ያድርገን ኢንሻአላህ ሁላችሁም ያጀማ ዱዓ ማድረጋችሁን አትርሱ ሀገራችን ላይ ሌላም ሀገር ላይ በጣም ብዙ የሚያስተሉ ነገሮች ይፈጠራሉ ሁላችንም ግን ዱዓ የሚባል መሳሪያ አለን ሁላችንም ጠንክረን ዱዓ ልናደርግ ይገባል ያጀማ አላህ ያጠንክረን በሁሉም ነገር ላይ የዛሬን ቪዲዮ ጨርሰናል ኢንሻአላህ በቀጣይ የምንገናኘውናል እናንተ ጋር አስተማሪና ዘነኝ ቪዲዮዎች ካሏችሁ በቴሌግራም ቦት በኩል ትልኩልኝ ትችላላችሁ ቴሌግራም ቻናሌንም ተቀላቀሉ ብዙ ነገሮች ይያምልጣችሁ ነው በዛ ገብታችሁ ምን አለ ምን የለም የሚለውን ነገር ያያያችሁ ሚስተካከል ካለም በዛው በቦት በኩል እየነገራችሁ ሚስተካከሉ ነገሮች ካሉ እናስተካክላለን የዛሬን ቪዲዮ ወዳችሁታል በያስባለሁ ሁላችሁም ላይክ በማድረግ ሰፖርት ልታደርጉኝ ትችላላችሁ ለወዳጅ ዘመዶቻችሁ ለምታውቁት ሰው በሙሉ ይሄንን ቪዲዮ ሼር አድርጉት ምንም አይነት ሼር የለውም እዚህ ቪዲዮ ላይ ሼር ብታደርጉት እኔን ታግዙኛላችሁ ታበረታቱኛላችሁ ኢንሻአላህ ቪዲዮን ጨርሰናል በቀጣይ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ